ያለችውን ልልት የኔዎች የኔዎች የኔ ደታታ በብዛት ጊዜ መጸዳጃ ቤት ራሱ ሽንት ቤት ውስጥ ያጨሳሉ ምናምን ሀሽሽ የተለያዩ ያጨሳሉ ብቻ በአጥር እየዘለሉ ይወጣሉ። እንደገና ደግሞ ሴቶች ተማሪዎች ላያቸው ላይ ያጨሱና ይዘዋቸው ይሄዳሉ። ሰላም ጤና ይስጥልን ውድ የዮሐ ቤተሰቦች እንደምን ከርማችኋል? ሩት የተሰኘች የ14 ዓመት ህፃን ልጅ ከቤተሰቧ እና ከቤቷ ወጥታ 3 ቀናትን እንዳሳለፈች ነግረውን አፋልጉን ብለውን እንደነበር ይታወሳል። ይህንን የዚህን ፕሮግራም መተላለፍ ተከትሎ ወይዘሮ ምስራቅ የተሰኙ አንድ እናት ወደኛ ቢሮ በመደወል ልጅቷ እኔ ጋር ነው የምትገኘው ብለው ወደ ቤታቸው ሄደን ልጅቱን አግኝተናል። ምንድነው እዛ ቦታ የወሰዳት? ምንድነው የተፈጠረው? የሚለውን ከቤተሰቡ ጋር ቆይታ አድርገን የምናቅ ይሆናል። ተከታተሉን። ስንት ቀን ቆየች? ቀናቱስ እንዴት አለፉ? የሚለውን እኛ እንግዲህ የተወሰነ ጊዜ ከእናንተ ጋር መተን ጊዜ አሳልፈን ነበር። እንደው ከዛ ውጭ ያለውን ቀናት እንዴት አለፉ? ፍለጋውስ እንዴት ነበር? የሚለውን ከእርሶ ልጀምር። እሺ፣ አመሰግናለሁ። ፍለጋው በእርግጥ አሁን ዛሬ 4ኛ ቀኗ ነው ልጄ። 3 ቀን አርብ ነው ያጣናት ልጄን፣ ዛሬ 4ኛ ቀን ነው። እግዚአብሔር ይመስገን በዚህ ጊዜ ማግኘታችን በዚህ ባጭር ጊዜ ውስጥ። በቅድሚያ ዮሐ ሚዲያን ላመሰግን እወዳለሁ። እውነቴን ነው፣ እግዚአብሔር ምስክሬ ነው። ማለት እንደዚህ ያገኛታለሁ አላልኩም ልጄ ነው የእኔ ውድ ልጅ እና ልነግር አልችልም እንዴት እንደነበር ያሳለፍ ነው። ባለቤቴ እንቅልፍ የላትም ምንም፣ በቃ ጤናዋ ተዛባ፣ ምግብ አትበላም። በጣም ተረብሸን እውነትም በጣም ነው ሚስ ያደረግናት ልጄን እና እንግዲህ ከእግዚአብሔር በታች በጣም በጣም ወደው ማከብረው ወንድሜ ያለ ዮናስ ሀብተ ገብርኤል ይባላል። በቃ ከነመላው ቤተሰቡ ባለቤቱ በአንድ በኩል የእኔ እህት የውብዳር ሀብተ ገብርኤል ትባላለች፣ እሷ ነች እናንተንም ማግኘት የቻለችው እንደነገረችኝ እና ይሄ ነው አየህ፣ እግዚአብሔር ሰው ያዘጋጅልሃል እዛም እዚህም እዚህም እና በቀላሉ መገኘቱ ይሄ እውነቴን ነው የምልህ። አመት የሚፈጅ ልጄ ነው ልጄ ነች፣ ግን ተንከራተህ አፈድሜ በልተህ እንዴት እንደምታገኘት አስብ። እግዚአብሔር ምስክሬ ነው። በጣም ተደስቻለሁ ከምነግርህ በላይ። እግዚአብሔር ይስጥልን፣ አመሰግናለሁ። ከባድ ነበር ያለፉት ቀናት። 4ቱ ቀናት አራት ሳይሆን 4 አመታቶች ነው የሆኑብኝ። ሌሊቱ አይነጋም፣ ቀኑም ሲመሽ ሰዓታት ክፍሏ ይጨንቀኝ ነበር። በጣም በጣም ውስጤ ናት እና በጣም እኔ እንጃ። አሁን ሳገኛት እንደጠበቅኩት አይደለም የሆነችው፣ ያልሆነ ነገር ሆና ነበር የጠበቅኩት። እግዚአብሔር ይመስገን ያስቀመጠችልኝንም ሴትዮ የጠበቀችልኝንም ሴትዮ በልጆቿ ታግኘ ወንዱ በቃ እኔ አላቅም፣ ምርቃቱንም አላቅም። እድሜ ይስጣት እና እናንተንም የይበልጥ የይበልጥ በአንድ ቀን አዳር ልጄን አግኝታችሁ ስለሰጣችሁኝ ባላችሁ ላይ ይጨምርላችሁ፣ ሀብትም ጤናም ሁሉን ይስጣችሁ። ከምንም በላይ ጤና ይስጣችሁ፣ እግዚአብሔር ይስጣችሁ። ልጄን በጤናም በማግኘቴ እንዲያገኛታለሁ ብዬ አልጠበቅኩም። እንደው ከእናንተ ጋር እዚህ መተን ቆይታ አድርገን ነበር። ፕሮግራሙን ካስተላለፍን በኋላ ተደጋጋሚ የስልክ ጥሪዎች እኛ ጋር ይመጡ ነበር። በዛው ልክ ደግሞ የእናንተንም አድራሻ አስቀምጠን ስለነበር እናንተ ጋር የሚደውሉ ሰዎች ይኖራሉ ብለን እናምናለን። እስቲ እንደው የህዝቡ ምላሽ ምን ይመስል ነበር? የእርስዎም ስልክ ከፊት ለፊት ስላለ ይገርመሃል። እንግዲህ ልክ ሚዲያ ከለቀቃችሁ 10 ደቂቃ ወይ 20 ደቂቃ ይሆናል። መጀመሪያ የደወሉት እናት አለ፣ በእርግጥ ስማቸውን አላስታውስም፣ ከእንግሊዝ ብለው የደወሉት እግዚአብሔር ይስጥል። ደስታው እንግዲህ አብሮ ይጋሩታል ብዬ አስባለሁ። ከዛ አጎቴ ደወለ ከጣሊያን፣ ቶማስ እስጢፋኖስ ይባላል። አንተንም በድጋሚ ላመሰግን ወዳለሁ ቶሚ ቴንክ ዩ። እና ከሆላንድ ተደወለ። እንግዲህ አጎቴም እዛ ሆላንድም አለና ስልኩም ቢብሎትም ሊሆን ይችላል። ከሆላንድ ተደውሏል። ከሆላንድ የደወሉትም እግዚአብሔር ይስጥልን። በእርግጥ አንዱ ሜሪላንድ ያሉኝ ይመስለኛል፣ የሆነ ሀገርም እንደዛው። ቴንክ ዩ እግዚአብሔር ይስጥልን። ይቅርታ ስም ባለማስታወሴ፣ ያው የልጄ መጥፋት ላይ ስንነበር ስሜቴና ስም ባለመጥራቴ ይቅርታ አድርጉልኝ። እና ብዙ ሌላው ቤተሰብ የቢሮ ሰራተኛ አንድ ሰው አልቀረም።
ሁለት ብራንች ነው ያለን፣ አዳማም ኮምቦልቻም አዲስ አበባ ዋና ቢሮአችን አዲስ አበባ ነው። ለሁሉም ለመላው የለደራሽ ስታፍ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያው ልጄን አግኝቻታለሁ። ከፍ ያለ ምስጋናዬን ቃላት የለኝም። እግዚአብሔር ይስጥልኝ። ምናልባት በመሀል ስም መጥቀስ ከረሳሁ በእርግጥ እኔ አላቅም። ሳራ የዮናስ የወንድሜ ጓደኛ አለች፣ የስራ ባልደረባ በሆነ ብዙ አመት አብረው በስራ ያሳለፉ ናቸው። ያው ሳራም ይሄን እንግዲህ ስታይ የደስታሽ ተካፋይ ሆኛለሁ። እኔም ያው እንቅልፍ እንደሌለሽ አውቃለሁ። ሁልጊዜ ከወንድሜ ጋር አብረን ሁለት ቀን ከወንድሜ ጋር ስንዞር በየደቂቃው እየደወልሽ ዮኒ እንደዚህ ይሆናል እንደዚህ ነው ልጄ ነች እኮ ያንተ የወንድምህ ልጅ ማለት የኔ ልጅ ነው፣ እዚህ ቦታ ነች፣ እዚህ ቦታ እየተገኝ አለች እየተባለ ነው ያልሽው መረጃ ሁሉ ደግሞ እውነት ነው። የተገኘችውም እዛው ከተጠቆምነው ቦታ ነው። እና እግዚአብሔር ከፍ ያለ እንጀራ ይስጥሽ፣ የልጆች እናት ያድርግሽ። አመሰግናለሁ። ሁሉም ደውለው በጣም ነው ያጽናኑኝ፣ አይዞሽ፣ እግዚአብሔር እርዳሽ። ሙስሊምም ክርስቲያንም ሁሉም በየሃይማኖቱ እየደወሉ አጽናንተውኛል። እግዚአብሔር ይስጣቸው። እኔ ያየሁትን ፈተና አይ ሁሉም እና እግዚአብሔር ይስጣቸው። ወንድሞቹ ሁሉም ከእኔ ጋር የነበረ እየደወለን በአካልም እየመጡ ያጽናኑኝ፣ አይዞሽ ትገኛለች ሁሉ ላሉኝ እግዚአብሔር ይስጣቸው፣ እድሜ ይስጣቸው። ሌላ ምንም የምለው የለኝም። ለሁሉም መልካም ነው የምናገሩ። እኔ ቃላት ያጥረኛል፣ ልጄን ስላልጠገብኳት ቃላት አጥሮኛል። ለሁሉም ለምታዩኝ ሁሉ እግዚአብሔር ይስጣችሁ ከነመላ ቤተሰቦቼ አመሰግናለሁ። እስቲ እንደው መገኘቷን የሰሙበትን ሁኔታ ያው በግል እኛ ደውለን ነው በእርግጥ፣ እስቲ መገኘቷን የሰሙበትን ሁኔታ ምን አይነት ሁኔታ ላይ ነበሩ፣ እንዴት ነበረ ስሜቱ የሚለውን እስቲ ያጫውቱ። በእርግጥ እኔ ዛሬ ቀጠሮ ነበረን፣ ሶስተኛ ፖሊስ ጣቢያ የሴቶችና ህጻናት ጉዳይ ቀጠሮ ነበረን። ጥሩ መልስ አገኛለሁ ብዬ ዛሬ እዛ ሄጄ ነበረ። አጋጣሚ በስብሰባ ምክንያት ዛሬ አላገኘኋቸው የሚመለከታቸውን ሰዎች። ያው ከሰዓት ግን ጥሩ ተስፋ ነበረን፣ ያው ቃሌን ተቀብለው ወደሚፈለገው ፕሮሰስ እንድንሄድ። ከዛ ለጊዜው እንዳትቸገር ለሚኩራ ሴቶችና ህጻናት ሂድና ለጊዜው አመልክ፣ እዛም ንገራቸው፣ ከዛ በኋላ በደንብ እንሄድበታለን ብለውኝ ኮማንደር አለማየሁም በዚህ አጋጣሚ ላመሰግን ወዳለሁ ከሶስተኛ ፖሊስ ጣቢያ ወደ ለሚኩራ ብለው ጠቁመውኝ፣ ያው እሳቸውም ጥሩ ነገር እንዳለ ተስፋ ነበራቸው እና እዛ ለሚኩራ ሴቶችና ህጻናት ቢሮ ስላለ እዛም ቼካር ከጎናችሁ ነን ብለውኛል። ኮማንደር አለማየሁም በዚህ አጋጣሚ ላመሰግን ወዳለሁ። እሱ ተመልሼ ለሚኩራ ፖሊስ ጣቢያ ደርሼ አጋጣሚ ሳሳ ስለነበረ ቢሮቸው ሳልገባ ነው ባለቤቴ በታክሲ መታ አጋጣሚ ይህን የምስራች የነገረችኝ ልጅ ተገኝታለች ብላ። ያው እዛ ጋ የነበረውን ደስታ መግለጽ አልችልም። እኔ ገና ከሰዓት ፕሮሰስ ላረግ ነበረ። በቃ ስለቀጠራችሁኝ ያው እንግዲህ ልጄ እንደምትገኝ ተስፋ አደርጋለሁ ባካችሁ ልል እንግዲህ ከሰዓት እየሄድኩ ነው ለሚኩራ ቁጭ ብዬ ክበብ ሰዓት ነበረና በመሀል ያው ባለቤት የመታ ጠራችኝ። እግዚአብሔር ይስጥልኝ፣ ደስታዬን መንገጽ አልችልም። አመሰግናለሁ። አላመንኩም እኔ ለምን ጠዋት ጀምሬ ስልኳን እየከፈትኩኝ ክፍት ብሎ ጸጥ ሲልብኝ ልጄ ውድሻለሁ ነይ ምንም ሁኚ እያልኩ መልእክት ልክላት ነበረ። ልክ እንደሱ እያልኩ ስለነበረ አሁን እንዲ አላየሁትም ስልኩን። በቃ የብዙ ሰው ስልክ እየተቀበልኩ ስለ አነሳውና አላመንኩም ልጄን አቅርብልኝ ነው ያልኩ እና ልጄን አግኝቼ ድምጿን ስሰማ እንጃ አላቆም ምን ልያዝ ምን ልጨብጥም እሱን ለማግኘት ነው የሮጥኩት እና በጣም ነው የተደሰትኩት። በጣም እንደ አዲስ ነው የተፈጠርኩት። መቤቴ እንደ አዲስ ነው ወልዳ የሰጠች። እሺ ሩት እንኳን ለቤትሽ አበቃሽ። በጣም ደስ ብሎናል እኛም ስላገኘንሽ፣ ቤተሰቦችሽም እንዳየሻቸው በጣም ደስ ብሏቸዋል። እንግዲህ ለተመልካቾቻችንም ግልጽ እንዲሆን የምፈልገው ነገር አንቺን በአሰሪነት የቀጠረችው ሴትዮ ናት። የእኛም ፕሮግራም አይታ ወደ እኛ ጋር ደውላ እኔ ጋር ነው ያለችው፣ ከቤተሰቧ ጋራ አገናኟት ብላን ቤቷ ሄደን ነው ከዛ ወደዚህ ይዘንሽ የመጣ ነው። እስቲ መቼ ነበር ከቤት የወጣሽው? እንዴት ከቤት ወጣሽ? አርብ ዕለት ነው ከቤት የወጣሁት እና ጓደኛዬን አገኘሁና ከጓደኛዬ ጋር ነው የሄድኩት። የት ነበረ የሄዳችሁት? ለምንስ መሄድ አስፈለገ? ለጓደኛዬ ስል። ከዛ ከዚህ ሄድን ደላላ ጋር ስንሄድ ደላላው እኔ ስራ አስቀጥራችኋለሁ አለ እና ወሰደን። ከዛ ቅድም ያያችሁኝ ቦታ አሳት ገባኝ።
ምን ነበረ ምክንያት ያደረጋችሁት ከቤት ለመውጣት? እስቲ ከዛ በኋላስ ምንድነው የሆነው? የት ነው ደላላስ ያገኛችሁት ሚለውን እስቲ ንገሪኝ። ከእሷ ከቤት ወጣችሁ ተጣልታ ነው ከቤተሰብ? ከዛ ወጣች፣ እኔም አብረት እንዴት ስጠይቀኝ እሺ አልኳት፣ አብረን ሄድን። ከዛ ደላላ አገኘ፣ እሷ የምታውቀው ደላላ ነው፣ እኔም አውቀዋለሁ ብላ እሱ ከሄድን እሱ ይህን ፕሮሰስ ጨረሰልን። ማን ነበረ መጥቶ ከደላላ ቤት ያገኘሽ? እዛ ሳደራችሁ? የት ነው ያደራችሁት? አይ ሳናደር ደላላው አገናኘ። ከዛ ምስራቅ መጣች፣ እሺ በቃ ውስጥሻል ብለኝ ይዛኝ ሄደች ወደ ቤቷ። ምስራቅ ጋር በምን ነበር የተዋዋላችሁት? አንቺ እድሜሽ ትንሽ ነው እና ስንት አመቴ ነው ብለሻት ነው እሷ አይቀጠረችሽ? በአሰሪ መሰራተኛ 17 አመቴ ብለሽ እሷ አልጠረጠረችም ነበር? ምንም አላለችም፣ እሺ ብላ ብቻ ነው ያስገባች። እዛ ገብተሽ እሳ ምንድን ነበረ የምትሰሪው? እንዴት ነበረ እነዚህን ቀናት ያሳለፍሽው? አይ እውነት ለመናገር ቤቷ ከገባ በኋላ ስራ አታሰራኝ፣ ቁጭ ነው የምለው። ምንም ከልጆቹ አኩል ምትይ ምንም ነገር እንትን አትልም፣ አታሰራኝም ነበር። እንደው እንዳሰሪ ና ሰራተኛ ስትቀጠሪ በምን ያክል ደሞዝ ልትከፍልሽ ነበር የተቀጠረች የወጣሽው የተስማማችሁት? አንቺስ እንደው ወጥተሽ ከቤት ዝም ብለሽ እዛው ለመኖር ወስነሽ ነበር ወይስ ምን ነበረ ያሰብሽው? አይ ሳይሆን ወደዚህ ለመመለስ አስቤ ነበር። የእነሱን ጭንቀት ሳይ እመለሳለሁ ብዬ ነበር። አርብ ነበረ ከቤት የወጣሽው? ከዛ በኋላ ቅዳሜ ዕለት ውሉንም እኛ አሳይታናለች። ቅዳሜ ዕለት ነበረ እሷ ቀጣሪ ሆና የወሰደቻችሁ ና አርብ ኔት ነበረ ያሳለፋችሁት? በምን አይነት ሁኔታ? ብቻዋን ነው የምትኖረው ልጅቷ። እዛ እሷ ጋር ወሰደችኝ፣ እሷ ጋር አደር። እስቲ እነዚህን ቀናት ያሳለፍሽው ቀጣሪሽ ሆና ይዛሽ የነበረችው ምስራቅ ናት። ምስራቅ ምን አይነት ቤተሰብ ነው ያላት? ከአንቺ ጋርስ የነበራት ግንኙነት ምን ይመስል ነበር? በጣም አሪፍ። በቃ ልክ እንደ እናት ሆና ነበረ። ሶስት ልጆች ነው ያሏት፣ አንድ ወንድ፣ ሁለት ሴቶች፣ ትንንሾች ናቸው። እና ልጆቹን በጣም ወዳቸውም ይወዱኝም ነበር፣ ይቀርቡኝ ነበር። እና እህቶቹ አሉ ቤት ውስጥ፣ ሁለት እህቶቹ አሏት፣ አንድ እናት አላት። በቃ ከእነሱ ጋር የምትኖረው ና በጣም ጥሩ ሴት ናት ምስራቅ። ከአንቺ ጋርስ የነበራት ግንኙነት ምን ነበረ? እንደ እናት ነው። እዛም ሄጄ ስራ አታሰራኝ ምናምን ቁጭ ብዬ ነበር የምውለው። ጠራችኝና ይሄ አንቺ ፎቶዬን አይታ ነው የጠራችኝ። ከዚያ አንቺ ፎቶ ስትለኝ አዎ አልኳት። እዛ ወላጆች ናቸው ስትለኝ አዎ ወላጆቼ ናቸው አልኳት። ከዚያም በኋላ በአሁን እደውልና ወደ ቤት ትሄጃለሽ አለች። ከዛ አትቆይም እኔ ምን ትልል ስለምችል እደውልና ለቤተሰብ ቤተሰብሽ ጋር ትሄጃለሽ አለች። እሺ አልኩኝ፣ እናንተ ጋር ደወለች። እንደው በተደጋጋሚ ስልክሽ ላይ ሲደወል ነበር፣ እኔም እዚህ ባለሁበት በተደጋጋሚ ስልክ ስንደውል ነበር። ለምንድ ነው ስልክሽን አንስተሽ ከቤተሰብሽ ጋር ያላወራሽ? ሳይለንት አድርጌው አስቀምጬው ነበር፣ አላዩትም። ማታ ማታ ስተኛ ብቻ ነበር ማየ። ኮሚኒኬት የማድረግ ሀሳብ አልነበረሽም ከቤተሰብ ጋር? በዛ ሁኔታ ውስጥ ምን ያህል ጊዜ ለማሳለፍ ነበር ያሰብሽ? ሳይሆን በቃ ችን ያህል ከቀየው ትንሽ ቆይቼ እመለሳለሁ ወደ ቤቴ የሚል ነበር ሀሳቤ። ከእኛ ጋር ከተገናኘሽ በኋላ ሁላ ይቅርታ ስጠይቀሽ ነበር። ለአንቺ ህይወት ዛሬ ባይገባሽም ነገ ይገባሻል፣ ስታድጊ ታመሰግኝኛለሽ፣ ለአንቺ ህይወት ብዬ ነው እንደዚህ ያደረግኩት ስትልሽ ነበር። እና ምስራቅ ያደረገችው ነገር ትክክል ነው ብለሽ ታምኛለሽ? በጣም እውነት ነው። በጣም እንደው ምስራቅን የማመስገን እድል ልስጥሽ እና እስቲ አመስግኛት። ምስራቅ ማለት እንደ ልጆችሽ አይተሽ ስለተንከባከብሽኝ በጣም በጣም አመሰግናለሁ። ያው እሷም ወደፊት ሴት ልጆች ስላሏት በእነሱ ታገኘዋለች። እስቲ አብራሽ ስለነበረችው ጓደኛሽ ንገሪኝ። ምንድን ነው እሷ ከቤተሰቧ ጋር ያላት ነገር? መቼ ነው የተዋወቃችሁት? ምን ያህል ቆያችሁ? የእሷስ ቤተሰብ እሷን እያፈላለገ አይደለም? ማን ስሟ? በለጡ። በለጡ ነው እኛንን ሮዛ የምንላት። ትክክለኛ ስሟ በለጡ ነው። ከእናቷ ጋር ብቻ ነው የምትኖረው እና እናቷ ደግሞ በየቀኑ ትጨቀጭቀኝ። እሷ እንዳለችኝ ከሆነ ከእናቷ ጋር ሰላም የላቸውም እና በዛ ምክንያትም ነው ከቤት የሚወጣችው። የተዋወቅ ነው ደግሞ ክላስ ውስጥ ነው። ከዚህ በፊት አላቃትም።
ክላስ ውስጥ ነው፣ አንድ ቡድን ላይ ነው የምንቀመጠው። በዛን ሰዓት ነው ያወቅኩት። መጀመሪያ ጊዜ ስደውል ድምጻችን ይመሳሰላል ከልጄ ጋር ና ሄሎ ብዬ ስለው ሩታና እንዴት ነሽ ደህና ነሽ አለኝ። በቃ ሙሉውን ሰላምታውን ሰጠሁት ና እግዚአብሔር ይመስገን አለና ዛሬ ክላስ አልገባሽም? አልገባውም አልኩት። ከዛ ስለ እንዴት ነሽ በለጡስ አለኝ። ስም ጠራልኝ። ማናት በለጡ ብዬ ስለው ግን አንቺ ማነሽ በለጡን ካላወቅሽ አለኝ። አይ እኔ እናቷ ነኝ ብኮ ብዬ ስለው ማዘርዬ ይቅርታ አለኝ። አናግረኝ ችግር ካለ እኔ እመልሳለሁ አልኩት። አይ ሩታናን ፈልጌ ነው መልእክት አደርስልኛለች አለኝ። መልካም ነው ብዬ የለችም ትምህርት ቤት ናት ብዬ ዘጋው። አዎ ያንቺ ስልክ ላይ ተደውሎ ስለ እሷ ይጠየቅ ነበር። እናትሽም አንስታ ባለፈው ፕሮግራም ላይ እኛ በነበረን ቆይታ ነግራን ነበረ። ያንቺ ስልክ ላይ ደውሎ በለጡን አገኘሻት ወይ የሚል ሰው ነበረ። እስቲ ደዋዩስ ማን ነው? ለምንድ ነው ያንቺ ስልክ በለጡን ለማግኘት የሚሞክረው? አይ እንጃ እሱን አላውቅም። ወይ እናቷ ትሆናለች። እናቷ ብቻ እንዳለች ነው የማውቀው። አባት ምናምን እንደሌላ ታውቃለሁ። እሺ ቤተሰቦችሽ እዚህ ስናገኛቸው በነበረ ሰዓት በተደጋጋሚ ስልክ የሚደውል ሰው እንደነበረ አንቺም ለእነሱ ስትነግሪያቸው እንደነበረ ነግረውን ነበር። እስቲ ስለሱ ሰው ስለሚደውለው ሰው የምታውቂው ነገር አለ? አላውቅም፣ እውነት ለመናገር አላውቅም። ጓደኞች ይሁን ስልኩን የሰጡት አላውቅም። እውነት ነው ለቤተሰቤ ይደውል ነበር። እናቴን ነበር በብዛት የሚያናግሯት እንጂ አላውቃቸው። ቤተሰቦችሽ ስጋት ነበራቸው? እነሱም ኋላ ላይ አንቺን ካጡ በኋላ ነው ስለ ትምህርት ቤቱ የበለጠ ያጣሩት። ና በሚያጣሩ ሰዓት የተለያየ ነገር ሰምተው ነበር፣ ሀሺሽ እንደሚጨስ፣ ሴት ልጆች ተይዘው እንደሚካሄድ ነግረውን ነበር። እስቲ ትምህርት ቤታችሁ ላይ ያለው ሁኔታ ምን ይመስላል በአንቺ እይታ? እውነት ነው በብዛት ጊዜ መጸዳጃ ቤት ራሱ ሽንት ቤት ውስጥ ያጨሳሉ ምናምን፣ ሀሽሽ የተለያዩ ያጨሳሉ፣ ብቻ በአጥር እየዘለሉ ይወጣሉ። እንደገና ደግሞ ሴቶች ተማሪዎች ላያቸው ላይ ያጨሱና ይዘዋቸው ይሄዳሉ። እንደው ይህንን ሁኔታ ለቤተሰብ ለመምህራን ነግራችሁ መፍትሄ ለማግኘት አልሞከራችሁም? እንዲህ አይነት ሁኔታ መምህራኑ ስለሚያውቁ በገቡ ቁጥር እኛን ይመክሩናል፣ እንደዚህ አታድርጉ፣ እንደዚህ አይነት ተማሪዎች አሉ ብለው መምህሮች ሁሌ ይመክሩናል። ከዛ የተለየ አንቺ ለቤተሰብ ሁኔታውን ለማሳወቅ ጥረት አድርገሻል? አላሳወቅም። በቀደም እዚህ መጥቼ ስንጫወት ብዙ ነገር አውርተናል። ጥርጣሬያችሁን ነግራችሁናል፣ ስጋታችሁን ነግራችሁናል። እናንተ ያሰባችሁትና እሷ የተገኘችበት ሁኔታ ይመሳሰላል? በፍጹም አይገናኝም። ምክንያቱም ያው ጓደኛም ያለማልም ያጠፋልም። በእርግጥ ልጅ የገጠማት ጓደኛ ጥሩ ባትሆንም ያው ወስዳት ግን ልጅ የተገኘችው ጥሩ ቤት ነው። ጥሩ ቤት ነው። ምን ልታደርግ እንደሄደች እንግዲህ እግዚአብሔር እና እሷ ነው የሚያውቁት። እናንተም አይታችኋል። ምንም እየሰራችም አይደለም፣ ቁጭ ብላ እየተጫወተች ነው ያገኛችኋት። ለምን ያገኛቻትም ሴትዮን ይቅርታ ስሟን በእርግጥ አሁን ባላስታውሳት፣ ንግስቲን ያለች ምስራቅ ምስራቅ፣ በዚህ አጋጣሚ ላመሰግን ወዳለሁ ሚዲያውን ተከታትለሽ እቺ ልጅማ ቤቷ መመለስ አለባት ስላልሽ እጅግ አድርጌ አመሰግናለሁ። እግዚአብሔር ከፍ ያለ እንጀራ ይስጥሽ፣ የልጆችሽ እናት ያርግሽ። እና ያው እንደዚህ ትገኛለች አላልኩ፣ መጥፎ ቦታ እንደዛም፣ አንዳንድ ቦታ ትምህርት ቤት ውስጥ የሚሰማውን መጥፎ ነገሮች ሁሉ እዛ ጋር ባለመገኘቷ ራሱ ከፍ ያለ ምስጋና አቀርብላችኋለሁ። እግዚአብሔር ምስክሬ ነው። ልጄ እወድሻለሁ። አሁንም ሽ ልጅ ሄሎ ሄሎ። ወይዘሮ ምስራቅ ጤና ይስጥልኝ። ዮሐንስ እባላለሁ። እግዚአብሔር ይመስገን። እሺ ምስራቅ እባላለሁ። እጅግ አድርጌ ላመሰግንሽ እወዳለሁ፣ ልጄን በሰላም ስለላክሽልን። አረ ችግር የለውም፣ ይሄ እኮ ግዴታችን ነው የሁላችንም። አዎ መቼም በዚህ አጋጣሚ በመገናኘታችን ደስ ብሎናል። ልጃችንም በዚህ በሙሉ ጤንነቷ ስላገኘናት እግዚአብሔር ይስጥልን፣ እናመሰግናለን። አብሮ ይስጥልን። አሚናም። እሺ ልናመሰግንሽ ነው የደወል ነው። እግዚአብሔር ይስጥልን። እሺ እሺ፣ አመሰግናለሁ። ሄሎ ምስራቅ። ወይ ተገናኘሽ? አዎ ተገናኝቻለሁ። አመሰግናለሁ ልልሽ ነው። ችግር የለውም። አየህ ስሜታ የሆነች ያደረግሽውን ነገር እንትናን ደግሞ ቤተሰቦች ጋር እንድትመለስ አድርጉ። ማናት? እሺ እሺ ምስራቅ፣ እሷም እንድትመለስ አድርጉ። ቤተሰቦች አትጋግቡ፣ ትምህርታችሁ ልትማሩ ነው የሚሻላት። እሺ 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 ምስራቅ፣ እሺ አመሰግናለሁ። እሺ እኔ ቅርታ ልጌሻለሁ። እንግዲህ አረ ጥሩ ነገር ነው ያደረግሽው። እሺ አመሰግናለሁ።
አዎ ማይጠበቅ ነው። በቃ አልጠበቅኩም። በመጥፎ ቦታ ነበረ የሳልኳት እና መጥፎ ነገር በቃ ብዙ አይምሮ ውስጥ ይመላለስ ነበረ። ለምን ብዙ ነገር ስለምመክራት ያለውን እንትን ስለምለ ያ ነገር ሊፈጸም ነው እውነት እያልኩ አዝን ነበረ። እና ሴት ጓደኛም እንደማይሆን ነግራት ነበረ በፊት። ሴት ጓደኛ ያለማልም ያጠፋልም፣ ሴት ብቻ ሳይሆን ያለማል ያጠፋል አንዳንድ። ስለዚህ መልካም ስለሆነ እግዚአብሔር ይስጣት ሴትየዋን፣ እድሜና ጤና ይስጣት፣ ልጆቿን እንደው ጥሩ ቦታ ያድርስላት፣ በቁም ነገር ቦታ ያድርሳት። ጠይቄም ቤቷን አድራሿን ላመሰግናት ይሄዳለሁ። እውነቴን ነው፣ ዘመድ እንሆናለን። በእኔ እንደደረሰች ለእሷም ያላሰበችው ነገር ይስጣት እግዚአብሔር ይስጣት። ልጄን ስብስብ አርጋ ጸጉሯን አሰርታልኝ ቁጭ አርጋ ስለጠበቀችልኝ እኔ በልጆቿ ታግኘው። በቃ መልካምን ነገር ይግጠማት ለእሷም ለትዳሯም ለሁሉ ነገሯ። ይችን ነው መልእክት የምተውላት። በቅድሚያ እግዚአብሔርን ላመሰግን እወዳለሁ። ሁለተኛው እውነት ወንድም ሳይሆን የሰጠኝ አባትም እናትም ለችግሬም ለደስታዬም ሁሌ ተካፋይ የሆነው ወንድሜ ዮናስ ሀብተ ገብርኤልን ላመሰግን እወዳለሁ። በእርግጥ ሁሉም የሚመሰገኑ ናቸው። በስልክ ያጽናኑን፣ አይዟችሁ እግዚአብሔር አለ ትመጣለች፣ ውሸትም አይደለም ያው እውነት ሆነ ልጄን አገኘናት። የውብዳር ሀብተ ገብርኤልን እህቴ በየቦታው ሚዲያዎች የሚመለከተው ሚዲያዋ ጋር ሁሉ ልካ እንግዲህ ያው ዛሬ እናንተም እጃችሁ እንደገባው ይህንን ጸጋ ስላገኘው እጅግ ደስተኛ ነኝና ምንም ሌላ ምንም የምለው የለም። መላው አያጣፉ አካባቢ የሚገኙ እኛም ቢሆን ሊንግ ላይ የሚገኙ ጎረቤቶችን በሙሉ ላመሰግን እፈልጋለሁ። አመሰግናለሁ። በደካማ ጎናቸው መጥተው ልጆቼን አይተው ከኔ ጋር ሲያለቅሱ ነው የዋሉት። ሁሉም አያቷም፣ እናቷ፣ ቤተሰብ ጠቅላላ፣ ዩብዲም፣ ሁሉንም በይበልጥ ጎረቤቶቼ አብረውኝ ላመሹት አብረውኝ ለቆዩት ለመልካም ጎረቤቶቼ እድሜና ጤና ይስጣችሁ። እንደ እኔ አይነት ነገር አይግጠም ለማንም። ይህንን ነው የምለው። መድኃኔዓለም ምስጋና ይድረሰው። ለነበረን ቆይታ እጅግ አድርገን እናመሰግናለን። እናንተንም በጣም ነው የማመሰግናችሁ። እኔ አላቅም፣ ቃላት ያጥረኛል። ለእናንተ ስልካችሁን ለሁሉም ሰጥቻለሁ። እግዚአብሔር ይስጣችሁ። እግዚአብሔር በጎደለ ቦታ እሱ ይሙላላችሁ። እሱን ነው የምለው ለእናንተ። ውድ የዮሃ ቤተሰቦች ከነበረን ቆይታ እጅግ የሚያስተምሩ የሚጠቅሙ ነገሮችን እንዳገኛችሁ ተስፋ እናደርጋለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።